መልካም የሆነ መንፈስን ከእግዚአብሔር እንካፈላለን። እግዚአብሔር ስላበራልን በውስጣችን ስላስቀመጠው እውነተኛ ብርሃን እንማራለን። እንግዲህ ሁሉ ጊዜ በቤተክርስቲያናችን ስናስተምር ብዙ በሰዎች ተለምዶ ሰው ደካማ ነው ይባላል። ሰው ደካማ ነው፣ ደካማ ፍጥረት ነው የሚባል አባባል አለ። ብዙን ሰማዋለን፣ ብዙ ሰዎችም አፍ የሚናገር ነው። በእርግጥ ይሄ በእግዚአብሔር እውነት ስንመለከተው ሰው ደካማ ፍጥረት አይደለም። ለምን? በእግዚአብሔር መልክና ባህሪ የተፈጠረ የእግዚአብሔር አቅም የእግዚአብሔር መልካምነት የተከፈለ ሰው ስለማናቀው ነው ክብሩን እንጂ እንደዚህ ደካማ ብለን ያሰብነው ልኩ ራሱ እግዚአብሔር ነው። ከእግዚአብሔር የተጀመረ ነገሮች ሁሉ የተበላሸም የሚያስጠላም ደካማ አይባልም። ምክንያቱም የኛ ስታንዳርድ የኛ ኤክስፒሪየንስ እኛ ይኖርነው ህይወት ሳይሆን እግዚአብሔር የተናገረው ነው። ስለዚህ እግዚአብሔር ሰውን ከተፈጠረ በኋላ ጽን ብሎ አለቃ አይደለም ይለው ወይ የሚያሳዝን ይኖራል። እጅግ መልካም እንደሆነ አየ፣ የተዋበ እንደሆነ፣ መልካም እንደሆነ፣ ደስ የሚያሰኝ እንደሆነ፣ ጠቃሚ እንደሆነ፣ ውብ እንደሆነ፣ ፕሮስፐር ያደረገ እንደሆነ፣ ጥሩ ነገሮች የሞሉበት እንደሆነ። እግዚአብሔር የረካብን ፍጥረቶች ነን፣ የተወለድን ነን። እንኳን እሱ ቀርቶ በተፈጥሮ ህይወት ላይ ከማንም ቤተሰብ የተወለደ ልጅ እኛ ያንም ልጅ ባንወደውም ለተወለደበት ቤተሰብ ያ ልጅ ፍጹም ነው፣ ደስ የሚያሰኝ ነው። ወይኔ ባልኖርኩት ብሎ የሚጸጸት አባት የለም። በመልኩና ባለው ዘር የተካፈለን ሰው የሚኮራበት ነው። ልክ እንደዚሁም እግዚአብሔር ማናቸውንም በፈጠረበት ነገሮች ሁሉ የሚያፍርበት ወይኔ ብሎ ከንፈር የሚመጥለት ሰው የለም። ስለዚህ ሰው በፍጥረቱ ደካማ አይደለም፣ ብርቱ ነው። ኤክስፒሪየንሳችን ልምምዳችን የኖርነውን ህይወትን አይተን ከዛ ተነስታችሁ ራሳችሁ ላይ እንድትናገሩ አያስፈልግም። ማንም የሚናገር እንደ ማንቃ ይናገር? አዎ። የሚናገር የሚለው ቃል ዝም ብሎ ጥቅስ ይናገር አይደለም። እኔ ብሎ ስለ ማንነቱ መናገር ከጀመረ እግዚአብሔር እንደሚናገረው ስለ ራሱ ይናገር ማለት ነው። እኛ ግን ዛሬ የምንናገረው ይሄ መናገር የተባለው ይሄ እንጨት ነው፣ ይሄ ውሃ ነው፣ ይሄ ስፒከር ነው ማለት አይደለም። ንግግር ማለት ከእምነት ይወጣ ስለ ራሳችሁ የምትናገሩት ንግግር ነው። ማንም የሚናገር እንደ እግዚአብሔር ቃል ምን ያደርግ? ስለ ማንም ስለ ሰው ተልበጥ ስለ ራሳችሁም ስለ ሰዎችም ማለት ግን ማናችንም በዚህ በወደቀው ዓለም ላይ ስንኖር ከዚህ ዓለም ከተማርናቸው እኛን ከነገሩን ላይፍ ተነስተን ስለ ራሳችን ማውራት የምንፈልገው ድክመታችንን ስለ ራሳችን የምናቀው ሮንግ ነገር ስለሆነ አፋችንን ፈልቅቆ የሚወጣው የሚያሳዝነው ነገር ነው፣ ደስ የሚያሰኝ ነገር ነው። ለሰውም የምናወራው ክፉ ነገር ነው። ስለዚህ እርስ በርሳችሁ እውነትን ተነጋገሩ የተባለው እዚህ ፒያሳ ነኝ ምናምን አይደለም ማለት ነው። እሱን ሳይሆን እግዚአብሔር በሚያውቀው እውቀት ሰውን ተናገር። ቀጥሎም ስለ ራስም እግዚአብሔር በሚያውቀው እውቀት ምን አደረግ? ስለዚህ ምንም ነገር ቢመጣም ምንም ነገር ብትኖሩም ስለ ራስ መናገር ከጀመርክ ከእውነት ተናገር። ለዚህም ነው ከእውነት ሲነምር ማንም ደካማው ሰው ምንድን ነው ይላል? እውነቱ ምን ስለሆነ ማለት ነው? ብርታት ስለሆነ እውነቱ ይህ ስለሆነ። ስለዚህ እግዚአብሔር ቃል ስታነቡ ብዙ ጊዜ የማይደንቀን የማይሰበን እውነተኛ ማንነታችን ስለሚነግረን ጻድቅ ነህ የሚለው አዲስ ኪዳን አይገባኝ የሚሉ ሰዎች ለዚህ ነው። ለምን? ይሄ አዲስ ኪዳን ውስጥ ያለው እግዚአብሔር አንተን በሚያውቀው እውቀት የተገለጠ ነገር ነው። ስለዚህ ብሉይ ኪዳንን ግን ሰዎች ማነብ ደስ ይላቸዋል። ለምን? የሰው ትክክለኛ ክብር ስላልተገለጠ ተጨነቅኩኝ፣ ልሞት ተነሳው፣ ጠላት በረቱብኝ፣ ተንገዳገርኩ የሚለው ነገር ሰይ ያስባቸዋል። ይገባኛል ብሉይ ኪዳን ያሉ ማለት ነው። ለምን? በሰው ደረጃ ኖረው የተናገሩት ስለሆነ የእግዚአብሔርንም ነገር በትክክል ተገልጦ ያወቁት ስላልሆነ ስለ ራሳቸውም ብዙ ቀስ ስለሌላቸው የሚያውቁት በጦርነት በሀብት በኑሮ በፊዚካል ነገሮቻቸው ብቻ ነው ራሳቸውን የሚያውቁት። ከዚህ ውጭ ራሳቸውን እንደ ብርቱ ሊያዩ ስለዚህ በተፈጥሯቸው ስለ ራሳቸው መናገር አይችሉም። እኛ ግን ዛሬ ስለ ራሳችን ስናወራ ከሀብታችን ተነስተን ከትምህርታችን ተነስተን ከቤታችን ተነስተን ካጣነው ካገኘው ነገር ተነስተን ሳይሆን የምናገረው እንዲሁ ከተወለድንበት ማንነት ተነስተን እኔ ጻድቅ ነኝ እንላለን፣ እኔ ብርቱ ነኝ እንላለን።
ይሄ የሚያሳፍር አይደለም። ይሄ ውሸት አይደለም። እውነት የተገለጠ ነው። ስለዚህ ሰው በፍጹም ደካማ ፍጥረት አይደለም። አንዱ ቦታውን አላቀውም እንጂ ግን ሮሜ ላይ መሰለኝ እንደ ሰው ቋንቋ ብሎ ተናገረዋል። የደከማችሁ ቢመስላችሁ ድክመት የሚባለው የማን ቋንቋ ነው ማለት ነው? የሰው ወርድ ነው፣ ሰው የሚኖርበት ነው። እግዚአብሔር ግን ማናችንንም ሲያይን መልኩና ባህሪውን ነው የሚያየው። ስለዚህ በማንም ሰው እግዚአብሔር አይሸማቀቅም። በማንም ሰው እግዚአብሔር ሳይ ስማይል ያደርጋል። አሌሉያ ዋው ይላል። ይሄን ልጄን ይውት ይላል ማለት እቺን ልጄን ያዋት ይላል ማለት። እግዚአብሔር በሚደነቅባችሁ ልክ ራሳችሁን ማድነቅ አለባችሁ። እግዚአብሔር ባከበራችሁ ልክ ራሳችሁ ማክበር አለባችሁ። ማታ ካራባሽ ይሄን መንፈስ ያዙ። እግዚአብሔር ባከበራችሁ ልክ ራሳችሁ ማክበር አለባችሁ። እግዚአብሔር ይኸው ባነሳችሁ ልክ ራሳችሁ ማንሳት አለባችሁ። ከዚህ ስቅ አትበሉ። ትህትና አይደለም። እንደ ደካማ እንደ ሰዎች ራሳችሁን ለክተን በማይሆን አቅም በእግዚአብሔር ፊት እንዳትቀርቡ። ሁል ጊዜ ትግሉ እኛ ይዘን ያመነው እምነት ነው እያሳተን ያለ። ስለዚህ የእውቀት ብርሃን ያበራልን የእውቀት ብርሃን ነው የምነግራችሁ። ስለዚህ ሰው እግዚአብሔር ይረዳዋል ያግዘዋል የሚባለው ዋናው ነገር የወደቅነውም ራሳችንን ልናቅበት የበለጠ ልንረዳበት ከምንችልበት ከእውቀት ምንጭ ስለተቋረጠን አሁን ያለብን ብቸኛ ድክመት እውቀት ብቻ ነው፣ አለማወቅ። ይህንን አለማወቅ ደግሞ በመንፈስ ቅዱስና በእግዚአብሔር እውነቶች በተገለጡ በእግዚአብሔር መጽሐፍ ቅዱስ ትምህርቶች ባለባቸው ተመጽሐፍቶች እነዚህን እውቀቶች እንድንሞላ እግዚአብሔር ቃሉን በልባችን አቀርቦልናል፣ መንፈሱን በልባችን አስቀምጦልናል። ስለዚህ ሁላችንም አሁን ከዳንበት ቀን ሰዓት ጀምሮ ደግመን ወደ ልጅነት ክብር ከተመለስንበት ጀምሮ እግዚአብሔር እያወራ ያለው ላንተ ውጨኛ ኑሮ ሳይሆን እግዚአብሔር እያወራ ያለው ስላንተ ብቻ። ሁሌ አስቡ። እኛ እንዲያወራልን የምንፈልገው ስለምንኖረው ዓለም ነው። ስለ ኢትዮጵያ ምን ትላለህ? ምንም አይልም። ስለ ዓለምም ምንም አይልም። ስለ ኑሮ እንኳን ስለ አልፎ ስለ ኢትዮጵያ አይደለም፣ ስለ ጎረቤት፣ ስለአንተ ስለምትለብሰው ልብስ እንኳን እግዚአብሔር እንዳያወራ ምንም አይደለም። ለምን? እነዚህ የምታየው ውጫዊ ነገሮች ሁሉ በአንተ ምክንያት ለአንተ እንዲገዙ የተፈጠሩ ናቸው እንጂ አንተን የሚለውጡ ነገሮች አይደሉም። ለዚህም ነው ጌታ ኢየሱስ ስለሚበሉትና ስለሚጠጡት ነገር ሲጨነቁ አይቶ ብዙ ዳቦና ብዙ እንጀራ ነበር መልሱ። ምግብና ልብስ አልጠፋም አለ ምድር ላይ። የጠፋውና የተናወጠው ሰው ልጆች የተወለዱ የእግዚአብሔር ልጆች ራሳቸውን በዚህ ደረጃ መለከታቸው ነው። ስለዚህ የሳቱት ሰው ናቸው፣ ልጆቹ ናቸው። አባታችሁን ተመልከቱ ብሎ እግዚአብሔር ስለ እውነተኛ ብርሃን አበራላቸው። ከዛም ይቀጥሎ ዳቦም ሊያጡ ይችላሉ፣ ችግር የለም ማለት ነው። ለምን? ዳቦን ማግኘት ማለት ከሰው ጥበብ የተለወጠ የተደበቀ አይደለም፣ የሚጠፋም አይደለም። በጣም ቀላል ነው፣ ሲምፕል ነገር ነው። ግን ይሄንን ያናወጣቸው እነሱ ውስጥ የበራላቸው እግዚአብሔር ለነሱ የሚያስበውን ሐሳብ ማሰብ ስላልቻሉ ወርደው በልብስና ቀጥሎ ስለ ምግብ መጨነቅ ሲጀምሩ አወጣቸው እግዚአብሔር። ኑ ተነሱ ብሎ የተናገረው ስለነሱ ነው። ቀላል ነው። ራቤን ለሚል ሰው ዳቦ ሲጠጣው ይችላል ነበር፣ ለተጨነቀ ሰው ማለት ግን ሚሊየንስ ዳቦ መቅረቡም ከጭንቀት ነፃ አወጣቸው። ስለዚህ እግዚአብሔር ሁል ጊዜ የሚያወራው የሚናገረው የሚያበራው ብርሃንን የሚሰጠን ለእኛ ብቻ ነው። ብርሃን ማለት ትክክለኛ እውቀት ማለት ነው። እግዚአብሔር ለእኔ የሚያስበው ሐሳብ ማለት ነው። ይህንን ሐሳብ በትክክል በዚህ ኑሮ በዚህ እውነት ራሴን ማየት በዚህ ኑሮ ራሴን መምራት ከቻልኩኝ በምድር ላይ የማጣው አንዳች ነገር የለም። ለምን? እኔ ኑሮ የሚመስለው እውቀቴን ስለሆነ ነው። የሚሄደውን ነገር ሁሉን ነገር የምኖረው ዘፍጥረት ምዕራፍ አንድ ላይ ተመልከቱ። እግዚአብሔር ምድርን ከፈጠረ በኋላ ሁሉን ነገር ከፈጠረ ከሰራ በኋላ የመጨረሻውን ሰው ፈጠረውና በፈጠረውን ነገሮች ሁሉ ለእሱ ግዛት ለእሱ አቅም ለእሱ ህይወት አሳልፎ ምን አድርገው ሰጠው። ስለዚህ አዳም ከእግዚአብሔር ጋር ካለው ህብረትና እውቀት የተነሳ በዛ ብርሃን
ለምድር ሁሉ የሚፈልገው ነገር ማድረግ መስራት ማሶን የሚችል ምን አለው ማጥረው አቀም አለ ጉልበት አለ ይፈርዳል ይናገራል የፈልገው ነገር ያደርጋል ከዛ በኋላ በምድር በአይኑ ለሚያቸው ነገር ሁሉ 100% ስልጣን ያለው ሰው ነው እንጂ እግዚአብሔር አይደለም ለዚህም ነው እግዚአብሔር ሰውን ከፈጠረው በኋላ እንስሶቹን ለሱ ስላስገዛው ወደፊቱ አመጣለት እግዚአብሔር አባትም ምን ብሎ እንደሚሽጣቸው ያይ ዘንድ ምን አረጋማተ መጣ ይመለከተው ነው ለበር ከዛ ወዲያ አዳም ይናገራል ይሆናል ነገሮች አዳም ይሰራል ነገሮች መሆን ጀመሩ ኢቭን የህይወት ፓርትነሩን ሲያመጣለት እንኳን በትልቅ እንቅልፍ ውስጥ ሆኖ ሳለ ከዛ ሲመጣ የሚሽተው አንዳች ነገር የለም ተሳስቶ ሮንግ ነገር አያስብም አካላ ካካለ ስጋዋ ከስጋይ ሚስት ባላለች አንድ አካል ነው ያለን ብሎ ገና እናትና አባቱን ይዟል ተብሎ ፊውቸር የተናገረው ማን ነው አዳም ነው ገና እናትና አባቱን ይኖረው ማለት ነው ለምን በዛ ውስጥ ያለውን ጥልቅ የሆነውን ፕላን ምን ያደርጋል ማለት ነው አይደናብር ማያውቅ ስለዚህ አዳም በትክክለኛ ብርሃን ውስጥ ካለ መሳት የሚባለው ነገር ፍራስትሬሽን የሚባለው ነገር ሮንግ ነገር የሚባል ነገር ሊፈጠር ምንድነው አይችልም ለምን እሱ በእውነት ውስጥ ስላለ በዛ ትምህርት ስላለ ያገኘውን ነገር እንደ እግዚአብሔር ስለሚያደርገው ስለሚያው ይጠቀማል ይኖራል ማለት ነው ስለዚህ ምስተት የሚባል ችግር የሚባል አይፈጠርም ማለት ነው ስለዚህ ሰዎች ከወደቁ በኋላም እግዚአብሔር መጥቶ እቺ ምድር እንደዚህ የሆነችው ምን ስለሆነ ማለት ነው በአንተ ምክንያት ሲባል አሁን ሲናገሩላችሁ በዛን ጊዜ ምድር ምንም ሊሆን ነገር የለም ልንገራችሁ አንዳች ተብላሽ ነገር በዛ ዘገን የሚበላሽ የለም ለምን መንፈሳዊ ነገር ላይ ግን አይዲያ ሽፍት ያረግ ያቺ አይዲያ በስታ እንደዚህ አይነት ሞት እንደምመጣ እግዚአብሔር ያቋል ያቺ ሞት ያቺ ክፉቀት ተባስታ ምድርን ይሄንን የሚያሳዝን ዲስትራክሽን እንደሚያመጣ ስለሚያቀው ለፖቴንሻሉ ነው እግዚአብሔር ተናገረው እንጂ ከዛ ወዲያ የደንገነቱ ዛፉም አንዳች ቆጭቆጭ አላለም ምንም የተበላሸ ነገር የለም ግን ቀስ በቀስ ይህ ክፉቀት እየበዛ በስጋ መገለጡ ምን አደረገው አይቀርም ለምን ዋናው ሰውየው ከዕውቀት ከረተኛ ከእውነተኛ ዕውቀት ወደ ሮንግ ዕውቀት ምናርጓል ሽፍት አርጓል ሰውየው ተበላሸ ሰውየው ስለተበላሸ ነገሮች ሁሉ መበላሸት ግድናቸው ምንም ነገሮች ሁሉ ምትተዋቸው ፍጥረቶች ሁሉ የሚመጣው ጄነሬሽን ሁሉ በዛ ስተት ውስጥ እንደሚኖር እግዚአብሔር ያውቃል ስለዚህ ተናገረው ማለት ኢቭን ብዙ ሰዎች እንደሚሉት ሞት በአቅም ደረጃ በመንፈስ ያ ሞት ወደ ስጋ መገለጥ ነበርበት ማለት ስለዚህ አዳም ወደዚህ አይነት ሞት ክፉ ለማስገባት እንኳን 900 አመት ነው የፈጀበት ለምን ሞትን የሚባለው ነገር ቀድሞ ስለላየው ፒክቸር ላይ ያረጋው አይችልም ድሪም ላይ ያረጋው አይችልም ግን አዳም በስጋ ከሞተ በኋላ በስጋ የሚሞቱ ሰዎች መፍጠን ጀመሩ ለምን በፊታቸው በቀላሉ በሚታይ ደረጃ ሞትን ምን አረጉት ማለት ነው ማየት ቻሉ መጸነስ ቻሉ ስለዚህ ችግሮች በፍጥነት ምን ማድረግ ጀመሩ ስለዚህ እግዚአብሔር አዳም ዕውቀትን ወይ ብርሃንን ከዚህ እውነት ከሳተ በኋላ የሚቀጥለው ኑሮዎች ሁሉ ምንም ነገር ትዳር ውስጥ ይግባ ቢዝነስ ውስጥ ይግባ ምንም አገልግሎት ውስጥ ይግባ ያንኑ ዳርክነሱን ያንኑ አለማወቁን ለገባበት ህይወት ምን ያደርጋል ያካፍለዋል ስለዚህ ከሱ ውጭ የሚስተካከል ነገር የለም ለምን አንተ ባለቤት ስለሆንክ አንተ ያለህበት ቦታ ላይ መበላሽቶ አይቀርም ስለዚህ ለሁሉ ነገር ምንጩ አንተ ነህ ባለቤቱ አንተ ነህ ገዛ አንተ ደግሞ እናኔ ትክክል ከሆነን በሄርንበት ቦታ ላይ ያ የሆነው ነገር መሆናችን አይቀርም ስለዚህ እግዚአብሔር ከኛ ውጭ ያሉትን ነገሮች ሁሉ ተናግሮ አቀም ስለ ትዳራችን ስለ ብራችን ስለ ውጫዊ ነገር ግዜም የለውም እግዚአብሔር ምክንያቱም ያንተን ነገር መጥቶ ቢያስተካክለው አንተና እኔ ካልተስተካከለን የተስተካከለው ነገር ማበላሻታችን ፐርፌክት ይወላችሁ ፍጹም የሆነ ሰው በፍጹም ቦታ ነበር ስለዚህ ያ ሰው ወደው ቀስ ይቀየር ፍጹምን ስፍራ ኤደን ገነትን ምን አርጓታል ማለት ነው አበላሽቷታል ወደማይሆን መልክ ቀይሯታል ለምን ፐርሰኑ ስለተበላሽ ስለዚህ እግዚአብሔር
መለወጥና መቀየር የሚፈልገው አንተን ነው እንጂ አንተን ኑሮ አይደለም። ካንተ ውጭ ያሉ ነገሮች ሁሉ ቢለወጡም አንተስ ካልተለወጥ ድረስ መበላሻታቸው ምን አረጋ አይቀር። ጌታ ሁሌ የሚናገረው ለሰው ነው። ሰው ወደ እውነተኛው ብርሃን ውስጥ ከመጣ ወደ እውነተኛው ቅዱስ ከመጣ ፈጽሞ ያንኑ ኑሮ በሄደበት ይኖራል። ገንዘባችንን፣ አገልግሎታችንን፣ ኑሯችንን ከኛ ውጭ ቢያስተካክልልን እኛ ውስጥ ነገሩ ማበላሸት ካለ ማበላሸትን አይቀርማት። ለምሳሌ ቆንጆ ቤታችንን ዛሬ ጽድት ታርገን ማጽዳት የለመደ ሰው መጥቶ ቢያጸዳልን እኛ ጠዋት ተነስተን አልጋ መነጠፍ የጠጣንበትን ነገር መመለስ ካልቻለን የሚቀጥለው ማታ ሁሉ ነገር ምን አድርጓለን? ያ የተበላሸ ነገር ያለው አልጋው ላይ ብርጭቆ ለሳው ማን ላይ ነው ማታ? የሰውየው ጭንቅላት ውስጥ ነው። ስለዚህ ያ ደግሞ የሚወዳው ስለዚህ ሁሉ ኑሯችን የፈለገ አጽቂ አንጥተን አደገኛ ሰራተኛ ብናደርግም እኛ ውስጥ ያ ነገር ካለ መበላሸቶ ምን አደረግም? ሁል ቀን የሚያጸራ ሰው ከመቅጠር እኛ ውስጥ ጽዳት ቢቀመጥ የተበላሸ ቤት ስንቀመጥ እንኳን እንዲመቀመጥ አንችልም። አንችልም ብለን ሄደን ምን አደርጓለን? እንኳን ከኛ ቤተር ሰው ቤተር እናስተካክላለን። ለምን? እኛ የምንኖረው ብሄርንበት የያዝነውን ነገር መስታችን ምን አደረግም? ስለዚህ እግዚአብሔር የመጀመሪያውን ነገሮችን ሁሉ ኑሮዬን ስረልኝ፣ ይሄን ስራልኝ፣ ይሄንን አምጣልኝ ብሎ እግዚአብሔር ውጫዊ ነገሮቻችን ለዚህ ዓለምንም ፖለቲካውንም አገሩንም አይነካውም፣ ያንተ ነው። አንተ የሆንከውን ነገሮች ሁሉ በምድር ላይ ማንጸባረቅ ትችላለህ። ለምን? አንተ ምን ስለሆንክ? በምድር ላይ በተቀመጠው ነገር ገዢ አድርጎ ስላስቀመጠ። ስለዚህ አፌክት ማድረግ የሚፈልገው መለወጥ የሚጀምረው ለዚህ ነው። አሁን ግን ጌታ ወይ በቃ ይህንን ተራራ አንሳው፣ ይህን ነገር አንሳው። በቃ ተራራውን እንዴት እንደሚያነሳ ያስተምርሃል። ተራራውን ተታነሰዋል፣ በዶዘርም በደማሚትም ታነሰዋል። ከአንተ ልብ ውስጥ ከተወገደ ቀላል ነው ማለት ነው። እንደምታነሳው ካመንክ በጣም ቀላል ነው። ጌታ ሁል ጊዜ የሚናገረው ለማን ነው ማለት ነው? ጌታ የሚናገረው በሉ እስኪ፣ የሚያስተምረው እኔን ነው በሉ እስኪ። እኔ ከእግዚአብሔር ለመማር ተወልጃለሁ። እዚህ አንተንና እኔን በቀላሉ በእውነተኛ ብርሃን ከሞላን ሁሉ ነገሮቻችን ያ ያወቅነውን ንግር ማንጸባረቃችን አይቀርም ማለት ነው። አንተ ያላየነውን ነገር አንተና እኔ ውስጥ ውስጣችን ያልገባውን ነገር ሁሉ ሰው ሁሉ ቢያምንልን ልንሆን አንችልም። እባክ ብሎ ጥሩ ነገር ቢሰጡንም መቆየት አንችልም። ለምን? የእኛው እብደት ያው ነገር ላይ መንጸባረቁ አይቀርም። ይህንን ህይወት የመጀመሪያውን ነገር ለመቀየር ምን ማድረግ አለብን? ንጹህ የሆነውን ተወዳጅ የሆነውን መልካም መሆን ያለበትን የእግዚአብሔርን ሐሳብ ሁል ጊዜ ወደ ልባችን ባስገባን ቁጥር እየለወጥን ያለነው ቋንቋችን አይደለም፣ ኑሯችንን ነው። ፈጽሞ ማንም ሰው ተበላሽ ቢባል እንኳን ሊበላሽ አይችልም። የሆንከውን ነገሮች ሁሉ መሆን አይቀርም። ስለዚህ እግዚአብሔር የመጀመሪያው ነገር እና እባክህ ውጭ ያለውን ነገር ንካልኝ ብላችሁ ጊዜ አትፍሩ። ራሳችሁን ለእግዚአብሔር መንፈስ አቅርቡ። ወደ ዲፕ ሆነው ህብረት ውስጥ ግቡ። ወደዚህ ህብረት ውስጥ ስትገቡ እግዚአብሔር የሚያግዛችሁ በመንፈስ ቅዱስ አማካኝነት እውነት ወደ ሆነው ነገሮቹ ልባችሁ እንዲደርስ ወደዚህ ውሳኔ እንድትመጡ ምን ያደርጋቸዋል? ያበረታታቸዋል። በልሳን የሚጸልይ እንደ እግዚአብሔር ፍቃድ ምን ያደርጋል? አያችሁ፣ ከእግዚአብሔር ፍቃድ ጋር አላይን ታደርጉ ምን ያደርጋቸዋል? አሲስት ያደርጋቸው፣ ያበረታታቸዋል። ልክ ነገሮቹ የሚለወጡት አንተና እኔ እውነተኛ የሆነው ነገር ላይ ልባችን ምን ሲያደርግ ነው? ሲያርፍ። ከዛ በኋላ ነገሮች ተቀየሩ ማለት ነው። እዚህ ወይኔ ህይወቴ፣ ወይኔ ኑሮዬ፣ ወይኔ እንደዚህ ሆነ እንደምን አትበሉ። እናንተና እኛ የሆነውን የሆነው ማለት ነው። እኛ ባንሆን እንኳን ሄደን ተጋጭተናል ከሆነ ነገር ጋር መስሎን፣ ወይ ከስጋ ፍቃድ ወይ በሰው ሀሳብ ሄደን ተጋጭተናል። ያንን ነገር እንዲመጣ የእኛ መተባበር አለበት ማለት ነው። ግን ቁጭ ብሎ ከሱ ውጭ ነገርን ለመለወጥ የሚቀይር ሰው ጊዜውን በከንቱ ያሳልፋል። ይሄ እግዚአብሔር አሰራር አለ። ያን ነገር ቢሆን ኖሮ ነገሮች እንዲህ አይቀመጡ ነበረ። ሁሉ ነገር ሬዲሜድ ሆኖ ይጠብቀን ነበር ሁሉ ነገር። ስለዚህ ከተበላሸኝ አይደለም ጥፋታችን፣ ያልሰራው እግዚአብሔር ነው ማለት አይደለን። ስለዚህ እግዚአብሔር የሚለውጠው እኔን ነው። እኔን ሲለውጥ እኔ ያ ማንነቴ፣ ትክክለኛ ማንነቴ ለምኖረው ህይወት እውነተኛውን ነገር ማስቀመጡ እሰጠዋለሁ። ያለኝ እሰጠዋለሁ። ፍቅር ከሰጠኝ ፍቅር እሰጣለሁ። መልካም ስራ ከሰጠኝ ያንን እሰጣለሁ። ሌላ ያልተቀበልኩትን ልኖር አልችልም።